ባንዶር ዝግጅት ህዋት ተመልሶ ይሄንን አዲስ ወረራ ከፍቷል ማለት ነው። አፋር ክልል ሁለት ወረዳዎቹን በሙሉ መያዛቸውን በመግለጫውም ላይ እንዲሁም ደግሞ ለሌሎች ሚዲያዎችም የተናገረው አለ። ትላንትና ሌሊት በሶስት አቅጣጫዎች ወረራ ጀምሯል ህዋት። የህዋት ዝግጅት ሀገር መከላከያ ሰራዊት የሚታወቅ ስለመሆኑ ከጄኔራል አበባው ቤታቸውን አቃጥለዋል፣ ቤታቸውን አውድመዋል፣ ቤታቸውን ዘርፈዋል የሚል መረጃ አለን። እስካሁን ድረስ የታገቱት እናቶች ወደ የት አካባቢ እንዳሉ ማወቅ አልተቻለም። የታገቱ ሰዎችን ለማስለቀቅ እንቅስቃሴ ከተጀመረ ይቀር የተማሪዎችስ ጉዳይ ብሎ ያሰለጠኗቸው የነሱ አባላት በጋራ ሆነው ነው እዚህ ዋሻ ገብተው ጥቃት እየፈጸሙ ያሉት። ህወሓት በኢትዮጵያውያን ዘንድ የተጠላና ተቀባይነት የሌለው መሆኑን መገንዘብ አለባት። 34 ንጹሃን ሲጎዱ 51 የሚሆኑ ደግሞ ሲሞቱ 51 የሚሆኑ ደግሞ መቁሰላቸውን ነው ዋናውን የኢትዮ ጅቡቲን ወይ ደግሞ ኢትዮጵያ የደም ስር ተብሎ የሚጠራውን አውራ ጎዳና ለመቆጣጠር ያለመ ነው የሚል ግምት አለ። ከፍተኛ የሆነ ወታደራዊ ዝግጅት እየተደረገ ነው። ስልጠና የአካላዊ ስልጠና የተኩስ ልምምድም እያደረጉ መሆናቸውን ነው ህወሓቶቹ የተገለጸው ማለት ነው። ሰላም የተከበራችሁ የኢትዮኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀምሯል። መረጃዎችን ይዘናል። መረጃዎቻችንን ከኢትዮኒስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በለማን አየን ጋብዛችኋለን። በቀጥታ ወደ መረጃዎቻችን ነው የምናልፈው። መረጃዎቹ ሁሌም እንዲደርሷችሁ ዩቲዩብ ቻናላችንን ሰብስክራይብ አላደረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎች መረጃውን እንዲያገኙ እንድታግዙ እንጠይቃለን። በቀጥታ አሁን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በድጋሚ በለጠ እንዴት አደርክ? ኢትዮ ኒውስ ነጻ አንደበት መረጃዎችን አድርሰን ምን አዲስ ነገር አለ? በተለይ አፋር አካባቢ መረጃዎች ትናንትናም እንደዚሁ ከትናንት ጀምሮ እየሰበሰብን ነበረ። ምን አለ አፋር አካባቢ ያለውን በተለይ ብዙዎች የሚጠብቁት መረጃ ይመስለኛል። መልካም። ከወልቃይትም ከአዳርቃይም ከራያም ከዋግም እንዲሁ መረጃዎች አሉን። የአፋሩን በማስቀደም ግን እንጀምራለን። ያው እንደተባለው አፋር ትላንትና ሌሊት በሶስት አቅጣጫዎች ወረራ ጀምሯል ህወሓት። ከነዚህ ሶስት ግንባሮች ባሻገር ደግሞ ዛሬ ሌሊቱን ሁለት ግንባሮች ጨምሮ ወረራውን በአምስት ግንባር አድርጎታል። ዛሬ ተጨምሮ ያደሩት ዳሎልና የቢሶበር አቅጣጫዎች ናቸው። ትላንትና ባላ መጋሌና ብርሃይሌ ነበረ። ዛሬ ደግሞ የዳሎልና የቢሶበር አቅጣጫዎች ተጨማሪ ሆኖ አምስት ግንባሮች ይዞ ወደ አፋር ጦርነት ተከፍቷል ማለት ነው። በዚህም እንግዲህ በርካታ ሰብአዊ ጉዳቶች ደርሰዋል። በአፋር ንጹሃን ላይ ጉዳት ደርሰዋል። ወረራው በከባድ መሳሪያ የታገዘ ነው። ይህንን አስመልክቶ የአፋር ክልልም እና የአፋር ታዋቂና ፖለቲከኞችም ጥያቄዎችን እያወጡ ነው። ጉዳቱንም ዓለምና የኢትዮጵያ ሕዝብ እንዲያውቀው ጥሪ እያደረሱ ነው። በአንጻሩ የፌዴራል መንግስቱ እስካሁን ድረስ በአፋር ለተከፈተው ወረራ እየሰጠው ነገር የለም። እስኪ በዝርዝር በቦታ ለመመልከት ያህል ይሄ በመጋሌ ዞን ሁለትና ዞን አራት መሀል የምትገኝ ቦታ ነች መጋሌ። በዚህ በኩል የተከፈተው ወረራ ሀያ ጉሎ የሚባል ወሳኝ ዋሻና ተራራማ መሬትን መሰረት አድርጎ ነው የተከፈተው። እነዚህ ሀያ ጉሎ ተብሎ በሚጠራው ዋሻ ውስጥ የህወሓት ታጣቂዎች እና አፋረኛ የሚናገሩ ጭምር ያሰለጠኗቸው የነሱ አባላት በጋራ ሆኖ ነው እዚህ ዋሻ ገብተው ጥቃት እየፈጸሙ ያሉት የሚል መረጃ አለ። ይሄ እንግዲህ ሀያ ጉሎ የሚባለው ዋሻና ተራራማ ቦታ ላይ ትላንትና የተጀመረው ጦርነት አሁንም እንደቀጠለ መሆኑን ነው የገለጹልን። በአባላም ኤረብቲ ተብሎ የሚጠራ ቦታ ላይ አዲስ ታጣቂዎችን እያሰፈሩ መሆናቸውን ነው የደረሰን። ይሄ እንግዲህ ከኤረብቲ ማለት ወደ አፍዴራ ወደሞ እንግዲህ የሀገራችን የጨው እና ጨው ማዕድን አቅርቦት የሚወጣበት ቦታ ነው። ወደዚህ አቅጣጫ ያተኮረ እንደሆነ ነው ወረራው መረጃዎች ነገሩን። ኤረብቲ ተብሎ የሚጠራው ቦታ ወደ አፍዴራ አቅጣጫ የሆነ ነው ብለውናል። ከአባላም ለላይ ደግሞ አረፋ ተብሎ የሚጠራው ተራራ ወርደው ወደ ታች ወደ ራያ ትይዩ ባሉት የአፋር አካባቢዎች ላይ ወደ መጋሌ አቅጣጫ ነው ወረራውን የፈጸሙት ብለውናል። በዚህም ደግሞ በዞን አራትም ሌላ ደግሞ ይሄ ያሎ ተብሎ የሚጠራ ወረዳ በዚህ አቅጣጫ ከፍተኛ የሆነ ታጣቂ እያቀረበ መሆኑን ነው ህወሓት የሰማ ነው።
እንግዲህ ጉዳቱን በተመለከተ እስከ ትላንት ድረስ 34 ንጹሃን ሲጎዱ 51 የሚሆኑ ደሞ ሲሞቱ 51 የሚሆኑ ደሞ መቁሰላቸው ነው የሰማነው። የካፋር በኩል ነው እንግዲህ በአጠቃላይ ይሄ በኪል በንቲረሱ ዞን ይዞ እነዚህ በአምስቱ አካባቢዎች ላይ ወረራ ተፈጽሟል። እዚህ ትንሽ የሙሌራ ተብላ የምትጠራ አንድ ትንሽ የገጠር ከተማ በህዋት ከባድ መሳሪያ ምክንያት ሙሉ በሙሉ መውደሟን ነው መረጃዎቹ ያደረሱን። ይሄ እንግዲህ መሬት ላይ ያለው ሲሆን የአፋር ክልል ትላንት ከሰዓት በኋላ የኮሙኒኬሽን ቢሮ መግለጫ አውጥቷል። እንግዲህ የክልሉ መንግስት በመግለጫው በርካታ ጉዳዮችን አንስቷል፣ በተለይ ስለ ወረራው። በዋናነት ግን የትግራይ እናቶች ይህንን ድርጊት ማስቆም አለባቸው፣ እኛ ህወሓት ባለፈው 6 ወራት ላይ በ24 ወረዳዎች ላይ ያደረሰውን ወረራና የፈጸመውን ግፍ ረስተን አይደለም፣ በአፋር በኩል የሰብአዊ እርዳታና አቅርቦት እንዲደርስ እያደረግን ያለ ነው። ይህንን የፈቀድ ነው እኛ ለትግራይ እናቶችና ለትግራይ ህጻናቶች ብለን ነው። የትግራይ እናቶች ግን ልጆቻቸው አሁን ድጋሚ ወረራ ሲያደርጉብን ይህን የማያስቆሙ ከሆነ ግን ካሁን በኋላ በዚህ ሁኔታ እየሞትን እኛ እየተጎዳን በዚህ መንገድ ልንቀጥል አንችልም። ስለዚህ የትግራይ እናቶች የመጨረሻውን ጥሪ ሊሰሙ ይገባል የሚል እንግዲህ አብዛኞቹ ታዋቂ አፋር ሰዎችም ጭምር ያንጸባረቁትን ሀሳብ የክልሉም ኮሚኒኬሽን ቢሮ አንጸባርቆታል። እንግዲህ የአፋር ወረራ በዋናነት በሁለት ተገማች ምክንያቶች ነው የሚያስቀምጡት። አንዱ እንደተለመደው የዋናውን የኢትዮ ጅቡቲን ወይ ደግሞ የኢትዮጵያ የደም ስር ተብሎ የሚጠራውን አውራ ጎዳና ለመቆጣጠር ያለመ ነው የሚል ግምት አለ። ከዛ ያለፈ ደግሞ ይሄ አባላ፣ መጋሌ፣ ዳሎል፣ በራሄሌ እና አፍዴራ ተብሎ የሚጠሩት ይሄ በከፍተኛ የጨው ምርት የሚታወቁትን አካባቢዎች ከ1967 ማንፌስቶ ጀምሮ የትግራይ አካል እንደሆኑ አድርጎ ጽፏል። ምናልባት ህወሓት ለመገንጠል ከአፋር አካባቢ እነዚህን ቦታዎች የመውሰድና ወሮ የመያዝ ለመደራደርም ቢሆን በዚህ ልክ ለመቆም ነው የሚሉ ምልክቶች አሉ። እነዚህ አሁን ባለው ሁኔታ ይህን ነው የሚመስለው። እንግዲህ ሌላ ማጣሪያዎችን ዘንድ ደግሞ ተመልሰን የምንመጣ ይሆናል። በርካታ ጉዳት ነው እየደረሰ ያለው። የአፋር ክልል ዛሬ ጀምሮ ማንኛውም የታጠቀ ኃይል እና በክልል ውስጥ የሚገኝ ሚሊሻና ልዩ ኃይል ወደ ግንባር እንዲዘምቱ እንቅስቃሴ እያደረገ መሆኑን ነው እየሰማ ነው። በላይ እንግዲህ ከዚህ ለጎን ለጎን ደግሞ ህወሓቶች አብረው በዛ በአፋር ክልል ውስጥ ደግሞ የጎሳ ግጭት ለመቀስቀስ ከፍተኛ ስውር እና ግልጽ የሆኑ ደባዎችን እየሰሩ መሆናቸውን ነው እየሰማ ነው። በተለይ እኔ የጎሳ ግጭቱን እንደ ዋና ማትረፊያ የፖለቲካ አጀንዳ አድርገው ይዘውታል የሚሉ መረጃዎችም አሉ። ከነዚህ ወደ ራያና አካባቢው ስንመለስ፣ በላይ ራያና አካባቢው ባለው ሁኔታ ሁኔታዎች በሙሉ በሰነበተው ሁኔታ ነው ያሉት። አሁንም ወደ ቆቦም ወደ ወልዲያም ወደ ላይ ወደ ደጋው ወደ ሙጃና አካባቢውም ተገማች ወረራዎች ያሉ ይመስላል ብለዋል የመረጃ ምንጮቻችን። በዚህ በኩል ያለው ዝግጅት እንዳለ ሆኖ ይሄ ዛሬ ግን በጉዳት ደረጃ እዛ በራያ ቀበሌዎች ውስጥ የባቦ ኩርማ ተብሎ የሚጠራው አካባቢ ላይ የአካባቢው ሰዎች መሳሪያ ያላቸው መሳሪያቸውን ማውረድ አለባቸው ወይም ደግሞ መሳሪያቸውን ሊሰጡን ይገባል በሚል ምክንያት በርካታ ሴቶችን አፍነው ወስደዋል የሚል መረጃ አለን። ወንዶቹ መሳሪያ አንሰጥም ለእናንተ ብለው ወንዶቹ በመሸፈታቸው ወይም ደግሞ ራሳቸውን በማዘጋጀታቸው ምክንያት የእነዚህን ታጣቂ ቤተሰቦችን አፍነው ወደ አለማጣ ወስደዋል ብለዋል። ቤታቸውን አቃጥለዋል፣ ቤታቸውን አውድመዋል፣ ቤታቸውን ዘርፈዋል የሚል መረጃ አለን። እስካሁን ድረስ የታገቱት እናቶች ወደ የት አካባቢ እንዳሉ ማወቅ አልተቻለም። ወደ አለማጣ ተወስደዋል ከሚለው ግምት ውጭ ብለውናል። በዚሁ በራያ ትይዩ እንግዲህ ወደ አፋር መግቢያ የሚሆነው ዋናው መንገድ ማለት ነው ይሄ ቢሶበር ተብሎ የሚጠራው ወሳኝ መሬት ላይም የህወሓት ታጣቂዎች ሰፍረው አሁን ከአፋር ልዩ ኃይል ጋር የከባድ መሳሪያ ተኩስ ልውውጥ መኖሩ ነው የሰማ ነው። እንግዲህ በአፋር በኩል የከፈቷቸው አጠቃላይ ወረዳዎች በከባድ መሳሪያ የታገዙ መሆኑን ልብ ማለት ያስፈልጋል። ቢሶበር ተብሎ የሚጠራው አካባቢ ላይ አሁን ጦርነት መኖሩን ነው እየሰማ ነው። በዚሁ እንግዲህ ወደ ራያ አካባቢ ያለውን ስንጨምር ዛሬ ከጎቱ በድና ለኮ እና በሌሎች ቀበሌዎች የነበራቸውን ኃይል ወደ ቢሶበር ወደ አፋር ግንባር አንቀሳቅሰዋል የሚል መረጃ ወጥቷል። በዚሁ በላይኛው በኩልም በመረዋ ወደ
እንግዲህ ወደ ኪዳንና ሙጃብ የሚያስወጣው ተዩ መስመር ላይም ማይ ሃርማዝ ተብሎ የሚጠራው ቦታ ላይ አሁን ጦርነት መክፈታቸው ነው የሰማነው። በዚህ ሰዓት ይሄ ቦታ በመርዋና ዶጊያ ተብሎ የሚጠራው የራያ ቀበሌ መሃል የሚገኝ ቦታ መሆኑ ነው። በዚህ ቦታ ከባድ ጦርነት እየተደረገ ነው የሚል መረጃ ደርሶናል። ይሄ በእንግዲህ ወደ ምስራቅ ያለውን ያፋርና የራያን ግንባር ይህንን ሲመስል በዋግ አካባቢ ባበርገሌና በጻግብጃ አካባቢ አሁን ከፍተኛ የሆነ የታጣቂዎች እንቅስቃሴ አለ የሚል መረጃ ነው የደረሰን። ያበርገሌና የጻግብጅን አካባቢ ይዞ ከፍተኛ የሆነ እንቅስቃሴ አለ። ጻግብጅን ደግሞ ከሁለት ቀን በፊት የአካባቢ ሚሊሻዎች ጋር የህዋ ታጣቂዎች ተታኩሶ ነበረ። ዛሬ ግን ኃይላቸውን አጠናክረው ወደዚህ እየተጠጉ ነው የሚል መረጃ ነው የደረሰን። ከዚህ ወደ ወልቃይትና ወደ አዳርቃይ ስንመለስ የምናገኘው አሁንም ዝግጅት ነው። በተለይ በወልቃይት ትይዩ ሳድጋባ ተብሎ የሚጠራ ቦታ ይሄ ከደደቢት አለፍ ብሎ የሚገኝ ቦታ እና ማይሃንስ ተብሎ ደግሞ በዋልድባ ትይዩ የሚገኙ ቦታዎች ላይ ከፍተኛ የሆነ ወታደራዊ ዝግጅት እያደረጉ ነው የህወሓቶቹ የሚል መረጃ አለ። እነዚህ ቦታዎች በወልቃይት ትይዩ ያሉ ናቸው። ሳድጋባ እና ማይሃንስ የሚባሉ ቦታዎች ላይ ከፍተኛ የሆነ ወታደራዊ ዝግጅት እየተደረገ ነው። ስልጠና የአካላዊ ስልጠናም የተኩስ ልምምድም እያደረጉ መሆናቸው ነው ህወሓቶቹ የተገለጸው ማለት ነው። ከሱዳን አቅጣጫም ትላንትና እንዳልነው ይሄ ነጭ አፈር ወይም ደግሞ ጻዳ አመድ ተብሎ የሚጠራው ቦታ ላይ ወደ ኢትዮጵያ ግዛት እንግዲህ ሱዳኖች ከያዙት ግዛት ውስጥ በርካታ የህወሓት ታጣቂዎች ገብተው መስፈራቸው ነው የሰማነው። በላይ ወደ አዳርቃይ ስንሄድም ሌላው ነገር ወረራው ባለበት ሆኖ ግን ባለፈው አዳዲስ መንገዶችን እየሰሩ ነበር በሚሉት በእነዚህ መንገዶች ላይ አሁን አዳዲስ ታጣቂ እያስገቡ ነው የሚል መረጃ አለ። ይሄ ከማይጸብሬ ወደ ቦርቂ ምዝካር ተብሎ ወደሚጠራው አካባቢ አዲስ መንገድ ሰርተው ነበረ። በዚህ ታጣቂዎችን እያስጠጉ ነው። ከዌሃ እንኮይላሃም ተብሎ ወደሚጠራውም ወይ ደግሞ ማይተከልቴ ተብሎ ወደሚጠራው አቅጣጫም እንደዚሁም ታጣቂ እያጓጓዙ ነው የሚል ነገር አለ። አዳርቃይ ላይ ማይላሃም ትምህርት ቤትን ጨምሮ ቦያ አባማር የሚባሉ ቀበሌዎች ላይ ሌሊቱን ከፍተኛ የሆነ ስልጠና ሲወስዱ ማደራቸው ነው የህወሓት ታጣቂዎች እየሰማን ያለ ነው። ይህንን በአጠቃላይ ስንመለከተው እንግዲህ አዲስ ወረራ መጀመሩና ለአዲስ ወረራ ደግሞ ሰፊ ዝግጅት እየተደረገ መሆኑ ነው የምንመለከተው። በሁለት ተከፍሎ ሲታይ በራያና በአፋር ወረራ አለ። በወልቃይት በኩል ደግሞ ዝግጅት አለ። ማይጸብሪና አዳርቃይ ያለው ደግሞ ያው መሬቱን ተቆጣጥሮ አዳዲስ ስልጠናዎችን እየወሰዱ ነው ያሉት። እንግዲህ በአጠቃላይ ከታህሳስ 13 የኢትዮጵያ መንግስት መከላከያ ባለበት ቦታ እንዲቆም ትእዛዝ ካስተላለፈ በኋላ በአንድ ወር ዝግጅት ህወሓት ተመልሶ ይህንን አዲስ ወረራ ከፍቷል ማለት ነው። እንግዲህ ህወሓት ፋታ ባገኘ ቁጥር ሊያደርግ የሚችለው ነገር ይህንን ነው። በተደጋጋሚ ብዙ ሰዎች ይህን እየተናገሩ ነበረ። ከባለፈው ስህተት መማር ያስፈልጋል። ህወሓት ትግራይ ውስጥ አሁን ምንም አይነት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ኑባሬ ማስተዳደር ስለማይችል በሙሉ ውስጥ ያለውን ጫና ወደ ውጭ በማድረግ ነው እያደረገ ያለው ተብሏል። ይሄ ደግሞ እንግዲህ የማስተዳደር ስልቱ ነው። ባለፈውም ማሽከርከር የሚችሉ እና እድሜያቸው የደረሱ ሰዎች በሙሉ ወደ ማሰልጠኛ ጣቢያዎች እንዲገቡ ጥሪ ማድረጉንም ስንገልጽ ነበረ። እንግዲህ አሁን የምንመለከተው ይህንን ነው ማለት ነው። በተለይ በአፋር ግንባር ከ1983 ዓ.ም ጀምሮ ይደብቃቸው የነበሩ መሳሪያዎችን ጭምር አውጥቶ እየተጠቀመ መሆኑን ነው እየሰማ ነው። በላይ እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በለጥ በጣም አመሰግናለሁ። ምናልባት በላይ እንደው ከዚህ ጋር በትይዩ አብሮ የሚሄድ ከሆነ በወለጋ አካባቢ ኦነግ ሸኔ ያገታቸውን ሰዎች ለማስለቀቅ የፌዴራል የጸጥታ ግብረ ኃይል የሚባለው እንቅስቃሴ እያደረገ መሆኑ ትላንት ተገልጿል። አጋቹ ሸኔ ነው። የታጋቾቹ 5 ተማሪዎችና 1 ነጋዴ ናቸው። የታገቱበት ቦታ ምስራቅ ወለጋ ጎቡ ሰዬ ወረዳ ባፋኖ የሚባል ቀበሌ ላይ ነው። ታጋቾቹ ከአዲስ አበባ ወደ አሶሳ በመኪና ሲጓዙ ነው የታገቱት ተብሏል። የታገቱት ታህሳስ 15 ከቀኑ 10 ሰዓት መሆኑ ተገልጿል። እነዚህን የታገቱ ሰዎችን ለማስለቀቅ የፌዴራል ጸጥታ ግብረ ኃይልን ባለው እንግዲህ ከመከላከያ፣ ከፌዴራል ፖሊስ፣ ከደህንነት መስሪያ ቤቱና ከአካባቢው ጸጥታ ጋር የተወጣጣ ግብረ ኃይል እነዚህ ሰዎች ለማስለቀቅ እንቅስቃሴ እያደረገ ነው የሚል መረጃ ትላንትና ወጥቶ ነበር። ይህን ልጨምረው። ጥሩ። ያው
የተማሪዎቹንም ጉዳይ በዛው ቢያዩ ጥሩ ነው። ይሄ ግብራኤል እንግዲህ ረጅም ጊዜ ለአመታት ደብዛቸው የጠፉ የዩኒቨርሲቲ ተማሪዎችን ጉዳይ ከተደበስብሶ ነው እስካሁን ያለው ድረስ እንግዲህ የታገቱ ሰዎችን ለማስለቀቅ እንቅስቃሴ ከተጀመረ ይቀር የተማሪዎቹስ ጉዳይ ብሎ ደግሞ ወላጆቻቸው መጠየቃቸው ጉዳዩን ማንሳታቸው አይቀርም። አመሰግናለሁ። የህወሓት ዝግጅትን በተመለከተ በነገራችን ላይ አፋር ክልል ሁለት ወረዳዎቹን በሙሉ መያዛቸውን በመግለጫውም ላይ እንዲሁም ደግሞ ለሌሎች ሚዲያዎችም የተናገረው አለ። አባላና መጋሌ ሙሉ ኦልሬዲ በህወሓት ተይዘዋል። አባላም በተለይ የሚያሳዝን ነው። ረጅም ጊዜ ነው የአፋር ጸጥታ ኃይል ሲከላከል የቆየውና የመከላከያ ድጋፍ ይደረግልን እያለ ሲጠይቅ ነው የነበረው ክልሉ። ከህወሓት ዝግጅት ጋር ያነሳው በለጠ ጀነራል አቦ ታደሰ የመከላከያ ሰራዊት ምክትል ኤታማዦር ሹም ሰሞኑን በሰጡት ቃለ ምልልስም ዝግጅቱ የሚታወቅ ስለመሆኑ አንስተዋል። በመቶ ሺህ የሚቆጠር የህወሓት ሰራዊት እየተዘጋጀ ነው ብለዋል። ስለዚህ ዝግጅቱን የሚመጥን ምላሽ ምናልባት በአጭር ጊዜ ውስጥ ይሰጥ ይሆናል ወይም እስካሁን ለምን እንዳልተሰጠም ግልጽ አይደለም። ነገር ግን የህወሓት ዝግጅት በሀገር መከላከያ ሰራዊት የሚታወቅ ስለመሆኑ ከጄኔራል አበባው ቃለ ምልልስ የተረዳ ነው ነው። ከዚህ ከአባሎ መስመር ጦርነት ጋር በተያያዘ ቅድም እናቶች የሚሉትን ነገር እያነሳ ነበረ በለጠ። የአፋር ክልል ለትግራይ እናቶች መልእክት አስተላለፉ ያልኸው ማለት ነው። በተቃራኒው እንግዲህ ትናንትናም እያነሳ ነው የነበረውን ወደ ትግራይ ሊሄዱ የነበሩ ከባድ ተሽከርካሪዎች እርዳታ የጫኑት በዚህ በህወሓት የከፈተው ጦርነት ምክንያት ወደ ኋላ መመለስ ግድ ብሏቸዋል ተብሏል። ና እየተመለሱ ነው ወደ መቀሌ መግባታቸው ና የአፋር ክልል መንግስት ጥሪ ሊሰማ ቀርቶ ነገርየው በተቃራኒው እየሆነ ነው ያለው በለጠ። ሌላኛው መረጃ ከዲፕሎማሲ ጋር በተገናኘ የኢትዮጵያ መንግስት ባለፈው አሜሪካ ኢትዮጵያን በተመለከቱ ጉዳዮች ከኢትዮጵያ ጋር ብቻ መገናኘት ያስፈልጋታል የሚል መግለጫ ወጥቶ ነበረ። ኢንፋክት አሁን የቀጠናው ልዩ መልእክተኛ ሳተርፊልድ አዲስ አበባ እንደነበሩ ይታወቃል፣ ተነጋግረዋል። ከዛ መልስ ግን ወደ ኬንያ ሄደው ከኡሁሩ ኬንያታ ጋር ተገናኝተው ስለ ኢትዮጵያ ጉዳይ መክረዋል እና በኢትዮጵያ የተፋጠነ ሰላም ስለሚገኝበት ሁኔታ ከኡሁሩ ኬንያታ ጋር ተነጋግረዋል። እንዲሁም ደግሞ ኡሁሩ ኬንያታ እያደረጉ ያሉትን ጥረትም እንደዚሁ አወድሰዋል ይላል አሁን የወጣ መረጃ ነው። ይሄ በለጠ እንግዲህ ከኢትዮጵያ ጋር ከተገናኙ በኋላ ማለት ነው። የኢትዮጵያ መንግስትም ካሁን በፊት በውጭ ጉዳይ መስሪያ ቤት በኩል ኢትዮጵያን የተመለከቱ ማናቸውም ጉዳዮች የአሜሪካ መንግስት ከኢትዮጵያ ጋር ብቻ መገናኘት ይጠበቅበታል፣ መነጋገር ይጠበቅበታል የሚል ማሳሰቢያም እንደነበር እናስታውሳለን። ከዚሁ ከዲፕሎማሲ ጋር ሳንወጣ ሀርማን ኮሆን እንግዲህ ይህ አንጋፋ ዲፕሎማት ከህወሓት ጋር በተገናኘ ው የሚታወቅ ነው ግንኙነቱ ረዥም ጊዜ ግንኙነት ያለው እና ወደ ስልጣን ሲመጣ ህወሓት ዋና ሰው ነበረ ተብሎ የሚጠቀስ ነው። ዛሬ እንደዚሁ ለአሜሪካ መንግስት መልእክት ብሎ ያሰፈረውን ነገር እየተመለከቱ ነበረ። አሜሪካ ህወሓት በኢትዮጵያውያን ዘንድ የተጠላና ተቀባይነት የሌለው መሆኑን መገንዘብ አለባት። ይህንን አውቃ ህወሓት ራሱን ከእንዲህ አይነት እንቅስቃሴ ከጥቃት ከጦርነት ከየትኛውም እንቅስቃሴ እንዲታቀብና እንዲሁም ከኢትዮጵያ መንግስት ምህረት እንዲያገኝ ነው ግፊት ማድረግ ያለባት የሚል ይሄ የምህረት ጉዳይ ባለፈውም ምህረት አግኝቶ የህወሓት መሪዎች ወደ ውጭ መውጣት ይጠበቅባቸዋል የሚል መልእክትም ዲፕሎማት ተናግሮ ነበር። አሁንም ያንኑ የሚደግምና እንዲሁም ከእንቅስቃሴው እንዲታቀብ የሚል ነው ለህወሓት። መጨረሻ ማንሳት የምፈልገው በለጠ የመተከልና የከማሽ ዞኖችን በተመለከተ ነው። ሌሎች ዞኖችም ተመሳሳይ እጣ ፈንታ የገጠማቸው ቢሆንም መተከልና ከማሽ በቤኒሻንጉል ጉሙዝ ክልል ከሚገኙ ሶስት ዞኖች መካከል ሁለቱ ማለት ነው። እንግዲህ በዛ አወቃቀር መሰረት ሁለቱ ሁለት ዓመት አለፋቸው መብራት ካገኙ ባለው የጸጥታ ችግር ምክንያት ነው የሚለው እና ይህንን የገለጹት የራሱ የክልሉ መንግስት ባለስልጣናት ናቸው። የኮሚኒኬሽን ጉዳዩ ሁለት ዓመት በላይ መብራት አላገኙም ከማሸና መተከል ዞኖች። ይሄ የተመሳሳይ ጣ ያላቸው ሌሎች አካባቢዎችም አሉ ያልኩት አሁን የወልቃይትም ጉዳይ በተመሳሳይ ነው። አሁንም አካባቢው የመብራትና የስልክ ከባድ ችግር ያለበት ነው፣ የተጀመረ አይደለም። እና ሌሎችም እንደዚሁ ዋግ ኽምራ ዞንን ማንሳት እንችላለን።
እንዲህ አይነት መሰረተ ልማቶችም በፍጥነት ስራ መጀመር ያለባቸው እንደሆነ ነው ነዋሪዎቹም ይጠቅሱት። በመጨረሻ ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌ ክልል ሄደዋል። ዋና አላማው ደግሞ በድርቅ የተጎዱ አካባቢዎችን መጎብኘት ነው የሚል ነው የተቀመጠው። መረጃዎችን ለማየት እየሞከርኩ ነበር። በሶማሌ ክልል ከሚገኙ 11 ዞኖች መካከል 9ኙ በድርቅ የተጎዱ ሆነዋል። አሁን ባለው ሁኔታና ከብቶቻቸውም የአርብቶ አደር ይበዛል እዛ አካባቢ ከብቶቻቸውም በድርቁ ምክንያት እየሞቱ መሆኑን እንደዚሁ መረጃው ወጣል። እነዚህ ናቸው። በለጣ መሰግናለሁ በድጋሚ የተከበራችሁ ተመልካቾቻችን። ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። መልካም ጊዜ።